ላችሁንም በጌታችን እና በመድኃኒታችን በኢየሱስ ክርስቶስም ሰላም ላችኋለሁ እንኳን እግዚአብሔር በሰላም ጠብቆ ለ2015 የልደት በዓል ዋዜማ በሰላም አደረሰን ሁለት ጥቅሶች ግን በልቤ ይመጣሉ በዚህ ልደት በዓል ሉቃስ ወንጌል ምዕራፍ ሁለት ከቁጥር ስምንት እስከ አስር ያለው በዚያም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ እነሆም የጌታ መልአክ ወደ እነርሱ ቀረበ የጌታ ክብርም በዙሪያቸው አበራ ታላቅ ፍርሃትን ፈሩ መልአኩም እንዲህ አላቸው እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምሥራች እነግራችኋለሁና አትፍሩ ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል ይላል እረኞች ለነበሩ በሜዳ ለነበሩ መልአክ ተገልጦ የነገራቸው መልእክት ነው ለህዝቡ ሁሉ የሚሆን ታላቅ ደስታ የምስራች ነግራቸኋለውና አትፍሩን ያላቸው ይሄ መልእክት ለህዝቡ ሁሉ ነው ለነጩ ለጥቁሩ ለልጁ ለወጣቱ የትኛውም ሃይማኖት የትኛውም ድንበር ለማይከ ለሰው ልጅ ሁሉ የሚሆን መልካም ደስታ መልካም ዜና የምስራች ተብሎ የተነገረው ነው እሱም መድኃኒት የሆነው ኢየሱስ ክርስቶስ ጌታ ተወልዶላቸዋል? ይሄ ለሁሉ የምስራች ነው ዛሬ የምናወራው ይህንን ነው ላመነው ላላመነው በመንገድ ለምናገኘው ባገኘ ነው አጋጣሚ ሁሉ ለአንተም ይሄ ምስራች ነው ለአንቺ የምስራች ነው ምክንያቱም መድኃኒት ክርስቶስ ጌታ የሆነ ተወልዶላችኋል ከሁሉ የከፋው በሽታ መድኃኒት ያልተገኘለት በሽታ አንድ ብቻ መድኃኒት ያለው የኃጢአት በሽታ ነው ከኃጢአት በሽታ መዳኛው ብቸኛው መንገድ ጌታ ኢየሱስ ክርስቶስ ነው ይሄ ብቸኛው መድኃኒት ለዓለም የተወለደበት ወደ ዓለም የመጣበት በዓል ስለሆነ ለህዝብ ሁሉ የሚሆን መልካም ደስታ የምሥራች ነግራችኋለሁ አትፍሩ የኢየሱስ ክርስቶስ ልደት እንዲህ ነበር ይላል ማቴዎስ እናቱ ማርያም ሊዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች እጮኛዋ ዮሴፍም ጻዲቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋ ታሰበ እርሱ ግን ይህን ሲያስብ እነው የጌታ መልአክ በእልም ታየው እንዲህም አለ የዳዊት ልጅ ዮሴፍ ሆይ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህ ማርያምን ለመውሰድ አትፍራ ልጅም ትወልዳለች እርሱ ህዝቡን ከኃጢአታቸው ያድናቸዋልና ስሙን ማን ትለዋለ ኢየሱስ ትለዋለ ኢየሱስ አዳኝ እግዚአብሔር አዳኝ ማለት ነው ይህንን አዳኝ የሆነ ጌታ እናውጃለን የዳንበትን ድንቅ መዳን እያሰብን ኢየሱስ ክርስቶስ ሊያድንን መምጣቱን እያሰብን ይሄ መድኒት ለዓለም ሁሉ መገለጡን የምናውጅበት ጊዜ ነው ይሄ ሁላችን ለሁላችንም መልካም ጌታን የምናከብርበት እሱን አዳኝነቱን የምንመሰክርበት በደስታም ከወገኖቻችን ጋር የምናሳልፍበት እንዲሆን እመኛለው በኢትዮጵያ ቃለውት ቤተ ክርስቲያን ዋና ጽፈት ቤት ስም ሁላችሁንም እንኳን አደረሳችሁ ለማለት ወዳለው እግዚአብሔር ይባርካችሁ እግዚአብሔር አምላክ የተመሰገነ ይሁን ከዚህ በኋላ በመቀጠል የእግዚአብሔርን ቃል እንሰማለን ወንድማችን ዘግዬ በመካከላችን አለ ከአማኑኤል ታድሶ ቤተ ክርስቲያን እርሱን ወደዚህ ጋብዛሉ በመጀመሪያ እንደምን ዋላችሁ እንደምን ከረማችሁ እንደምን አደራችሁ መጀመሪያ ስለጋበዛችሁኝ በጣም አመሰግናለሁ ምንድነው ማወራው የምናገረው ማካፍለው ብዬ ስል የሞላኝ ሀሳብ በእንግሊዝኛ the centrality of የሚል ርዕስ ነው የተሰማኝ መስቀል የማንነታችንና የመልእክታችን ማእከል የሚል ነው የመልክታችንና የማንነታችን ማዕከል በሚል ነው አንደኛ ቆሮንቶስ አንድ 23 ን ታስታውሳላችሁ ስለዚህ ከእናንተ ጋር ጸልያለሁ ጌታ ሆይ ከእኛ ጋር ስለሆንክ ደስ ይለናል እኛም በአንተ አንተን በእኛ ስለሆንክ ደስ ይለናል دست لينال بزي ما كاكلم سلا الله بزي أبي راملك سمايا وي سماوي بسمايا وي سمهن عندن ترى بزي زمن بزي بوتا سمهن عندن كدس دل سلا جينين جتاهوي أما سكن حاله نيم وجن وشيم دك مو سمايا وي كم يهون حسا كم ما يشارو زل على ما يونته زاريم للناس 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 لاسل بق عليهم في السهل الناجين كزيام دك مو ألفو مجلت قبل تبين مولا ጊዜ ስለተሰጠን አመሰግንሃለሁ ለእኔም ለወንድሞቼም እግዚአብሔር አምላክ ሆይ ጳውሎስ ለኤፌሶን ሰዎች ጸለየ በድፍረት ለወንድሞቼም ለእህቶችም ለራሴም ጸለያለሁ ስለ እምነታቸው ስለ መዝሙራቸው ስለ አገልግሎታቸው ስለ መዋደዳቸው ስለ ህብረታቸው ስለ ቤተ ክርስቲያን ህብረታቸው ሁሉ ደስ ይለናል ደስ ይለኛል አንተን ለሚመጥንና በአንተ ህይወት በሚመጥን መገለጥ እንድትገናኘን ዛሬ ጠዋት ጸልያለሁ የቃልህ መገለጥ ይሆንልን በቃለ መገለጥ ሲመጣ ደግሞ መቀበል እንድንችል በዚያም ደግሞ እኛም መገለጥ እንድንችል ስማያዊ ጥበብ ይብዛልን ዛሬ ጠዋት በኢየሱስ ስም አሜን ሁለት ሁለት ክፍሎችን እንደ ዋና ጥቅስ እንወስዳለን መሰረታዊ ነው ብያችኋለሁ ዛሬ የማካፍላችሁ ነገር አብረን ወይን ስቃልን ወይን በሳጫለን ግን በመንፈስ ቅዱስ አብረን እንሻገራል ጊዜ ከተሰጠን ቺ ሰዓት የእኛ ከሆነች ወደ ክርስቶስ ፍጹም ሙላት ልናድግ ስለሆነ ጊዜና ቦታ የተበጀልን እንግዲውስ እርምጃ እንራምድ እንደሆነ እናምናለን ዮሐንስ ወንጌል ምዕራፍ አንድ እና ዘፍጥረት ምዕራፍ አንድ ነው መሰረታዊ ሬፈረንሳችን እንደዚህ ይላል በመጀመሪያ ቃል ነበረ ቃልም በእግዚአብሔር ነበረ ቃልም እግዚአብሔር ነበረ ይህ በመጀመሪያው በእግዚአብሔር ዘንድ ነበረ ሁሉ በእርሱ ሆነ ከሆነውም አንዳች እንኳ ያለ እርሱ አልሆነም በእርሱ ህይወት ነበረች ህይወትም የሰው ብርሃን ነበረች በእርሱ ህይወት ነበረች ህይወትም የሰው ብርሃን ነበረች ብርሃንም በጨለማ ይበራል ጨለማም አላሸንፈው ቁጥራ ዘጠኝ ላይ ሄዳለው ለሰው ሁሉ የሚያበራው እውነተኛ ብርሃን ወደ ዓለም ይመጣ ነበረ በዓለም ነበረ ዓለምም በእርሱ ሆነ ዓለሙም አላወቀውም የእርሱ ወደ ሆነው መጣ የገዛ ወገኖቹም አልተቀበሉትም ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም ቃልም ስጋ ሆነ ጸጋንና እውነትንም ተሞልቶ በእኛ አደረ አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብር ክብሩን አየን አሜን አዝምሩበት እንግዲህ በእርሱ ህይወት ነበረች ህይወትም የሰው ብርሃን ነበረች ብርሃንም በጨለማ ይበራል ጨለማም አላሸንፈውም ለሰው ሁሉ የሚያበራው እውነተኛ ብርሃን ወደ ዓለም ይመጣ ነበረ አለሙም አላወቀውም የእርስ ወደ ሆነ መጣ የገዛ ወገኖቹም አልተቀበሉት አሚን ይሄ ይሄ ቃል እንደምታስቡት ወይም እንደምትሰሙት በእርግጥ ከሰው ህሊናዊ አቅም ያለፈ ሀሳብ ይናገራል ከዘመኑ ሁሉ የሚሻገር ፍጹም ሀሳብን ይናገራል አእምሯችን ምን ብንለጥጠው ምን ብንለጥጠው ትር ወይስ ማለት ነው ምን ብንለጥጠው ይህንን ሀሳብ ኮምፕንድ ለማድረግ ለመሸከም አቅም ያለው አይመስለኝም ስለዚህ ነው ምንጸልየው ሬቨሌሽን እንዲሰጠን መገለጥ እንዲሰጠን ከአእምሮ አቅም በላይ በሆነ ሀሳብ ለመያዝ ስንጨናንቅ እንዳንገኝ ከእግዚአብሔር መንፈስ ጸጋ እንዲበዛልንና ይህንን ሀሳብ መያዝ እንድንችል መገለጥ የምንጠይቀው ለዚህ ነው በእርሱ ህይወት ነበረች ህይወትም የሰው ብርሃን ነበረች ህይወት ምንድን ነው ብርሃንስ ምንድን ነው ህይወት የምንለው ነገር መቼም እዚህ አራክሰን አራክሰን በእኛው በዚሁ ዓለም ቋንቋ የልብ ትርታ ሆኗል ባዮሎጂ ሆኗል ማለት ነው ባዮሎጂ ማለት ራሱ የዝነ ህይወት ጥናት ማለት ነው አይደለም ባዮሎጂ ሆኗል ይህን ክልውስ አድርገነዋል ህይወት የምንለው መዳከር ሆኗል ህይወትን የምንለውን ሀሳብ

ሪፈር አድርገን እናስብ ኦፍኮርስ ዘፍጥረት 1ንድ 2 ላይ ሰው የተባለው ሰሚያው ተናጋሪው ስለ እሱ ይሄ የተጻፈው ሰው የተባለው እንዴት እንደተፈጠረ ይነግረናል ዘፍጥረት አንድ 2 ያ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር ይልና እንዴት እንፍጠር ለምን እንፍጠር የሚለውን ነገር ያስረዳናል ሰውን በመልካችን ለምሳሌያችን እንፍጠር ለምን የባህራሶችንና የሰማይ ወፎችን እንስሳትንና ምድርን ሁሉ በምድር ላይ የሚንቀሳቀሱትንም ሁሉ ይግዙ እግዚአብሔርም ሰውን በመልኩ ፈጠረ ክሪድ ማንን ኢሜጅ በእግዚአብሔርም መልክ ፈጠረው ወንድና ሴት አድርጎም ፈጠራቸው እግዚአብሔርም ባረካቸው ን ኮማን በረከቱ ትእዛዝ ይመስላል ባረካቸው እንዲም አላቸው ብዙ ተባዙ ምድርንም ውሏት ግዙዋትም የባህርን ማሶች እና የሰማይ ወፎች በምድር ላይ የሚኖር የሚንቀሳቀሱትን ሁሉ ብዙቸው አለ ከዚያ ደግሞ የሚሰሩትን ስራ የሚበሉትን ምግብ አሳሰባቸው በተመሳሳይ ሁኔታ ደግሞ ማኖዚዩ ዘፍጥረት ሁለት ሰባት ላይ እግዚአብሔር አምላክም ሰውን ከምድር አፈር አበጀው በአፍንጫውም የህይወትን እስትንፋስ እፍ አለበት ሰውም ህያው ነፍስ ያለው ሆነ ህይወት ሕያውነት ህይወት ያለው ህይወት ያለው የህይወት እስትንፋስ እፍ አለበት ቢካዝ ኦፍ ነፍስ ያለው ሆነ ዘፍጥረት 1 27 ላይ እግዚአብሔር ሰውን በመልኩ እና በምሳሌው ፈጠረው ይላል ዘፍጥረት ሰባት ላይ ደግሞ ከምድር አፈር አበጀው ህንፃ ሲገነባ የሚገነባው እኔ አርኪቴክት ከሆንኩ እኔ እንደ አርኪቴክት በአበጅ ማ ነው በፈጠርኩት ሀሳብ ውስጥ ነው ያ የፈጠርኩት ሀሳብ መጀመሪያ በአእምሮ ይልማል ከዛ በወረቀት ይቀመራል ከመሀንዲስ ጓደኞች ጋር ተባብሬ እያንዳንዱ እዛ ውስጥ የሚገባውን ነገር እወስናለሁ ይህንና ይፕሪፔር ብሉፕሪንት ህዊኮ ብሉፕሪንት የህንፃው ምንነት እኔ በአበጃውት ብሉፕሪንት ይዘጋጅና ለገንቢው ይሰጣል ገንቢው እሱን እያነበበ ነው የሚሠራው እንጂ ድንገት ዝለ መስቆት አይቀድም ባለቀ ማንነት ነው ባለቀ በተሰራ ሀሳብ ነው የሚገነባው እግዚአብሔርም ሰውን

ሊበጅ ደግሞ ያስፈልገዋል መሬት ሊቆፈር ያስፈልጋል እግዚአብሔርም ሰውን ከምድር አፈር ፈጠረው ይላል ይቃሉ አበጀው ሂ ኮንስትራክትድ ህም ኦፍ ይህንን ልዩነት ለምን እንደማበጅ ምናልባት በኋላ ግልጽ ይሆንናል ግን አትሊስት የምንረዳው ከዚህ ነገር ሰው እንደ እግዚአብሔር መልክ ተፈጥረዋል ሰው ከምድር አፈር ተበጅተዋል Let's see you now, the scientist, you know, I'm also a scientist by the way. And the scientist, scientist, talk you turn a stone, so Zingeroni Maslal Sulu, Unquan Melo. Unquan Zingeroni, Ihennin, If you really reduce man in his materiality, because you got Randino, you know, atom is atom. Unquan Kazingeroga Valetno. Blueprint on a man አካሉን ብቻ የሚያይ ሰው ኦ አዳምም እኮ ኋላ መመጣበት ሱ ነው ከግዚአብሔር ከተነቀለ በኋላ ራሱን ማየት የሚችልበት ማንነት ሲያጣ ዝንጀሮን ሲያይ ዝንጀሮ ሳልሆና ልቀርም ብሎ ቢያስብምን ይደንቃል ለዚ ነው ኦብት ዳንዳዝ ብዙ አልተሳሳቱ መጽፉ ይደግፋቸዋል ክብሮ ነው ሳለ እንዲህ ነው የሚለው መጻፉ የሚጠፋን እንስሳ መሰለ ተራቢ መስል ይደንቃል መሆን ሲያቀተው ለመምሰል ይሞክር እንጂ እግዚአብሔር የራሱን ኢሜጅ ለተፈጥሮ የገለጠው በሰው ነው አይደል? በመልኩና በምሳሌው ፈጥሮ ነው በፍጥረት መካከል ያስቀመጠው እንደ እግዚአብሔር ተፈጥሯል እንደ ፍጥረትም ተበጅቷል በርግጥ መካከለኛ ነው እግዚአብሔርን ወክሎ የእግዚአብሔር መልክና ህልውናዊ ማንነት ስላለው እግዚብሔርን ወክሎ በእግዚአብሔር መልክ ስለተፈጠረ ፍጥረትን ይገዛል ፍጥረትን ያስተዳድራል እንደ ራሴ ስለሆነ ፍጥረትን ወክሎ እንደ ፍጥረት ተበጅቷልና ፍጥረትን ወክሎ ደግሞ ለእግዚአብሔር አምልኮን ያቀርባል እውነትም በእግዚአብሔርና በሰው መካከል ያለ መካከለኛ ነው የትኛውም አይነት ፍጥረት አይደለም የተፈጠረው የሰው ልጅ ይሁን በሚል ቃል አይደለም በእግዚአብሔር እጅ ተበጅቷል። በእግዚአብሔር ብሉ ፕሪንት ተፈጥሯል ልናከብረው ያስፈልጋል አሜን በእግዚአብሔር ህልውና ስለተገለጠ የእግዚአብሔርን መልክ ስለያዘ ከውድቀት በፊት በእርግጥ እና አንበሳ ና ሰውን ሲያዩት እንዴት ነው የሚያዩት እግዚአብሔር ነው የሚያዩት ኦፍኮርስ ኮርስ ሰውም ራሱን የሚያውቀው በእግዚአብሔር መልክነት ነው ሲሄድም እንደ እግዚአብሔር ይሄዳል እግዚአብሔርን ወክሎ ስለሆነ ፍጥረትን የሚያስተዳድረው ለዚህ ነው አንዳንድ ሰዎች እንደሚሉት አንሊሚትድ የሆነ አቅምና እውቀት የነበረው ሲፒዩ ይሄኛው አይደለም ይሄ ኒውሮኬሚካል አቅም ወይም እዚች ውስጥ የተቋጠረች የኬሚካል አቅም ወይም ኒውሮሎጂካል ካፓሲቲ አይደለም የሰው ሀሳብ ልቀት የሰው ሀሳብ ልቀት የእግዚአብሔር ህልውና ነው እውቀትን የሚወስደው ከእግዚአብሔር ነው ዩስ እግዚአብሔር ጋር አክሰስ ነበረው ማታ ማታ ያወሩ ነበር ወይስ ጠዋት ጠዋት ያወሩ ነበር ይላል አይደለም መጽሐፍ ስ ደ ኮሚኒኬሽን ደ ዋስ ህብረት ነበረ እውቀትን በመፍጨርጭር አይደለም የሚያገኘው የሰው ልጅ ኢንዲድ ደ ዋስ ስ ኦፕን

ቃሉ እንደሚለው ይገዙት ዘንድ ኦፍኮርስ ምዕራፍ ሶስት ላይ እንደምታውቁት ሰው በአመፅ በእግዚአብሔር ላይ ተነሳ ሰውም አመፅ ሆነ በቀላል አማርኛ ኃጢአት ሆነ ዘፍጥረት 3 17 1 ላይ እግዚአብሔርም አዋጅ አወጀ ምድርም ለሰው የተሰጠች ይች Funny, strangely beautiful on a true planet. where are physical, real, midrim, So, my God, mu, heluna ziyabir tenakala. So, hatyatone. Yek ziyabir mender na, yek ziyabir mannet keso tezaga, tekorret. What are we talking about? Here, did I mention half a dose? You know, that was actually the open access. ቱአደም ለአዳም ይሄ አክሰሱ ነበረ የእግዚአብሔር መንደር የእግዚአብሔር ህልውና የእርሱ ቤት ነበረ የአዳም ቤት ነበር እውነትን ውበትን ህይወትን ፍቅርን ነፃነትን የሚወዳጅበት የሚሆንበት መንደሩ ነበረ የእግዚአብሔር ማንነት ነንአደም ወዛንፕግድ ን ይህንን ብነቅለው እንደሚሆን ማለት ነው አንፕላግድ አንፕላግድን ማለት መንቀል ነው ከእግዚአብሔር ህልውና ተነቀለ አዳም እንደኛ ሆነ እኛ ሪፈረንሲንግ ሂምሰልፍ እግዚአብሔር በራሱ ነው ያለው የሚጠቅሰው ጥቅስ የለውም እግዚአብሔር አጋዥ አይፈልግም ሪፈረንስ የለውም እግዚአብሔር እግዚአብሔር የራሱ ሴንተር ነው እንኳን ለእሱ አይደለም ለፍጥረት ሁሉ ለአዳም ሴንተሩ እግዚአብሔር ነው እግዚአብሔር ብቻ ነው መንግስት አሜን አሁን ግን አዳም ከእግዚአብሔር ራሱን ነቀልና በሰይጣን ምክር የራሱን መንግስት አዋቀረ እግዚአብሔርም አለ ና ዊ ሀቨ ናዘር ኪንግደም ኦፍ መን ወል እንደዚያ ከሆነ እንግዲው ከዛሬ ጀምሮ በግንባር ህወዝና በራስህ እውነትንና ውሸትን እየፈጠርክ ትኖራለህ እውነት ከሰው ተወሰደች ውበት ከሰው ተወሰደች ፍቅር እግዚአብሔራዊ ህልውና የተባሉት እነዚህ ምንነቶች አሁን በቅጡ ማናውቃቸው ማንነቶች ከሰው ተወሰደች ከዚያ ጊዜ ጀምሮ ሰው በራሱ ለመኖር ጉዞ ጀመረ አዳም ከእግዚአብሔር ተነቅሎ በድንቁርና ውስጥ በጨለማ ውስጥ ከወደቀ ጊዜ ጀምሮ ያለው የመላምት ኑሮን ነው እንግዲህ ታሪክ ወይም ሲቪላይዜሽን የምንለው ስንቀብጥ ደግሞ በራሳችን አእምሯዊ አቅም ል ስ ኒዮ ኬሚካል ክሬዚነስ የምንሞክራቸውን ቀመሮች ሳይንስ እንላቸዋለን ሰው ሞተ ማለት የእግዚአብሔርን ስትንፋስ ህይወትን አጣ ስለዚህም ሙት ሆነ ምክንያቱም ኃጢአት ስለሆነ ወንድሞች ና ቶች ኃጢአት ኖት ን ኦት ኃጢአት ፐርሶናሊቲ ሀጢአት ማንነት ነው እንጂ ሀሳብ ወይም ድርጊት አይደለም እነዚህ መገለጫዎቹ ናቸው ሀጢአት ማንነት ነው ኢስ ዋት አዳም ቢካም ለዚህ ነው በኋላ ምን ጠቅሰው ጥቅስ ላይ እርሱ ስለ እኛ ሀጢአት ሆነ የሚለ እኛ የሆነው ነገር ነው ሀጢአት እንጂ የሰራ ነው ያሰብ ነው ነገር አይደለም በደምና በስጋ የወረስ ነው ማንነት ነው የሆነው ማንነት ነው ሀጢአት ማለት እኔ ነኝ አዘናችረል ቢንግ ከአዳም ከተወለድኩ በዚህም ምክንያት አዳም ከእግዚአብሔር ተነቀለ እግዚአብሔርም አለ አፈር ነህ አለው ከእግዚአብሔር የወሰደውን ያንን ህይወት ስላጣ አሁን ምን ሆነ አፈር ሆነ ከእግዚአብሔር ህልውና ከተነቀለ በኋላ ቃሉም እንደሚለው ምድርም እሾህና መኪላ የምታበቅል ሊሆናል እግዚአብሔር ፕሪስክራይብ ያደረገው መፍትሄ ሞት ይባላል የተጨበጥኩት የተያዝኩት የታሰርኩት በእኔው ማንነት ውስጥ ከሆነ በሽታው እኔ ከሆንኩ አስተሳሰቤ ባህሌ ኑሮዬ ወይ ትምህርት አይደለም እኔው ከሆንኩ ሃር ሶፍትዌ ል እኔው ከሆንኩ ችግሩ እኔን ከኔ ማንገላግለኝ ነው ጥያቄ ምን ብታስተምረኝ እኔን ከኔ ልትገላግለኝ አትችልም እኔ ከኔ ላመልጥ አልችልም እስር ቤቱ እኔው ራሴ ነኝ ኃጢአት አመፅ ነውና እኛ የሆን ነው አመፅን ነው ማንነታችን ነው ይህ ኃጢአት ማንነት ምሱ ሞትና ጥፋት ብቻ ነው ይህ ግን የእግዚአብሔር አዋጅ ነው የኃጢአት ደሞዝ ሞት ነው ኃጢአት ደግሞ እኔና እናንተንን ማንም በትምህርት ማንም በሀሳብ ከራሱ ሊልቅና ሊያመልጥ አይችልም ለዚህ ነው መጽሐፍ ቅዱስ ሁላችን በጨለማ እንዳለን የሚያውጅብን ስለዚህም ቃሉ ሲናገር ይላል በእርግጥ በእኛ ውስጥ ይህች ተስፋ ትትታለች በታሪክ መካከል ዘመኑ ሲደርስ በሰው ልጅ የኑሮና የዘመን ቀመር ውስጥ ዘመኑ ሲደርስ ሄቨን ዋዝ ፕሬግነንት With this thing called life. Hallelujah. And heaven started to knock the door of this prison cell called earth. Heaven started to knock. Hallelujah. You've got to sing like this. የፈጠርናቸው ስርዓቶች ሁሉ እንደ አመት ሊተኑ ነው ሃይማኖት ፈጥረናል እግዚአብሔር ስለማይታይ ይታየናል የሚሉ ሰዎች ይበዛሉ ማለት ነው ፖለቲካ ፈጥረናል አስተዳደር ኢኮኖሚ ስርዓት ፈጥረናል በዚች በጨለማ ግዛት ውስጥ የራሳችንን ስርዓትና የራሳችንን ብርሃን አበጅተን እኖራለን የሰማይ ብርሃን ወይም የሰማይ ህይወት ከመጣ የሁሉ ሁሉ ሊቆም ነው የራሳችን ህይወትና ብርሃን አለን ስርዓት አበጅተናል

that's so it's a lemane nae concrete wall so what i mean to the liga ba is and then now we have to babal exiaa we are because of our lihun that is what we call that is what we call old testament exiaa we are tariq that's what we call new testament hallelujah somebody is knocking በእርግጥ ቃል ስጋ ከሆነ እግዚአብሔር ፔኔትሬት አድርጎ ወደዚህ እስር ቤት ከገባ ምን ሊያደረግ ነው እንዴት ስ ይሆናል ታሪክ ያኔ ብትሆኑ አጠይቁም እናንተ መላእክት የዘመሩለት ሰማይ የተንቀጠቀጠለት የደነሱለት ስታርስ ይህ ነገር ሲሆን ምን ይሆናል ምን ይሆን ይመስላችኋል የሰውን ኢማጂኔሽን ሊያፈርስ በበረት ተገኘ ሲስፋኔ ሮኒ ትራ ጊዜንና ቦታን የወለደ እግዚአብሔር ሁሉ በእርሱ ሆነ ነው የሚለው አለ መጽሐፍ አሁን ያነበብ ነው ከሆነውም ያለ እርሱ የሆነ አንዳች የለም ምን ሊያደርግ ነው ሰማይ ወደ ምድር የመጣው ል ምን ሊያደርግ ነው ሎ ምን ሊያደርግ ነው ቃል ሥጋ የሆነው ምን ሊያደርግ ነው እግዚአብሔር ሰው የሆነው ስንል ምን ሊሆን ነው መልእክት የዘመሩት ከዋክብት የደነሱት ብለን ስንል ነው መልሱን የምናገኘው አመፅ የሆነውን አዳም ለያጠፋ እስኪገርመን ድረስ ሐዋርያቱም ግራ እስኪገባቸው ድረስ አጀማመሩም ማፈጻጸሙም እስኪያስደነግጠን ድረስ እኛን መሆን ያስፈልገው የእግዚአብሔርን ህልውናና ጽድቅ ሊሰጠን ሲፈልግ የእኛን ኃጢአት መሆን አስፈለገው ተባልን ስለዚህ ነው ገና ሲጀምር ልትከተለኝ ትፈልጋለ ምንድ ነበር ሊከትለኝ የሚወድ ቢኖር ራሱን ይካድ ለዚህ ነው ለመጨረሻው ዘመን ሰዎች ጆሮ የሚያሳክክ መልእክት የሚሆነው መልእክታችንም ይሄ ነው ኢየሱስ እኛን ሆኖ ነው እኛን ሆኖ ኃጢአትን ሆኖ ነው ይዞን ወደ መስቀል አደባባይ የወጣው በዚያም የመጀመሪያ ስጦታው ሞት ነው ሞት ነው የሰጠን መጀመሪያ ከማንነታችን ነው የገላገለን ሀሌሉያ ህይወት ብለን ከያዝ ነው በታሪክና በባህል ካበጀነው ማንነት ነው የገላገለን ሃሌሉያ ደስም የሚለኝ እንደዚህ ነው እኔን ከኔ ነው መጀመሪያ ነፃ ያወጣኝ እንዴት ብለሽ ብት በመስቀል ግብዣ ከናንተ መካከል ማነው በክርስቶስ ኢየሱስ ውስጥ ራሱን አግኝቶ ማን ነው በክርስቶስ ኢየሱስ ውስጥ ሞቱን ያገኘው የሞተስ ከኃጢአቱ ጸድቋል ምልክታችን ይሄ ነው ካለሞት ድህነት የለም ካለሞት ነፃነት የለም ካለሞት ወደ ፍቅርና ወደ ህይወት አደባባይ መግባት የለም በበደላችሁና አባጢአታችሁ ሙታን ነበራችሁ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙት ልጆች ላይ እንዳለው አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው በእነዚህም ልጆች መካከለኛ ሁላችን ደግሞ የስጋችንና የልቦናችን ፍቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበርን ነገር ግን እግዚአብሔር በምህረቱ ባለጠጋ ስለሆነ ከወደደን ከታላቅ ፍቅሮ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ህይወትን ሰጠን ከክርስቶስ ጋር ህይወትን ሰጠን አዲስ ህይወት ሊሰጠን ቆረጠ ወሰነ ይህ ደግሞ አዲስ ህይወት የተሻሻለው እኔነት አይደለም እግዚአብሔር የራሱን ህይወት በክርስቶስ ነው እኔ ውስጥ ኢንስቶል ያደረ ከክርስቶስ ጋር ህይወትን ሰጠኝ እዚህ ጋር ቢያበቃ ለዘላለም ልናመሰግነው ያስፈልጋል ግን እዚያ ጋር እንዳናቆም ከክርስቶስ ጋር ህይወት ሰጠን ብሎ አያበቃም ቃሉ በጸጋድ በሚመጡትም ዘመናት በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀም Let's see you now, Jesus Christ. So, say, say, say. Nante ya alam brohan na chumilo? Jesus, because you have become in Christ Jesus, you have become. Emotional, to la mandeka I am, I am declaring the truths of heaven. Jesus yeka fela wagahe. O njalo. Ma nante valuni? Aone. He has exchanged his life. This is my message. Nante barshuho na የእግዚአብሔር ጽድቅ እንድትሆኑ እርሱን ክርስቶስን ስለ እናንተ እርሱን እናንተን አድርጎታል ወይም ሀጢአት አድርጎታል ሃሌሉያ ሃሌሉያ እንግዲያውስ ወንድሞች ወይ ቆላሲያ 3 እንግዲያውስ መምድር ያለ ብልቶቻችሁን ግደሉ ምክንያቱም ሞታችኋልና ሞታችኋልና ለሚለው ሞታችኋልና እንጸልይ ይህንን አነብና እንጸልያለን ቆላሲያስ 3ት እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ በላይ ያለውን አስቡ እንጂ በምድር ያለውን አይደለም ሞታችኋልና ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯልና ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በንዚያን ጊዜ እናንተም ደግሞ ከእርሱ ጋር በክብር ትገለጣላችሁ እንግዲህ በምድር ያሉት ብልቶቻችሁ እንግደሉ ቃለን እግዚአብሔር አምላክ ሆይ እንግዲህ አውስ ለማወቅና ለመተግበር እንድንችል መገለጥን ስጠን በርቱ በአእምሮም ታደሱ እንደሚል የሰማይን ፈቃድ ለመፈጸም በክርስቶስ ስም ስንኖር በዚህ ምድር ላይ የእርሱን ህይወት ስንረማመድ በዚህ ምድር ላይ እንዳንጥስ ፈቃድህን እለት እለት ግለጥልን በጌታ በኢየሱስ ስም ስለ ወንድሞችና ስለ እህቶቼ ስለ ራሴ መጸለያለሁ አሜን